ናፖሊዮን እንደዚህ ያለ ይባላል በዚህ ምድር ውስጥ አንድ ባለ ታሪክ አቃለው ያለምንም መሳሪያ ያለምንም አስገዳጅ ሰዎችን የራሱ የሚያደርግ የሚማርክ እሱ ደግሞ ኢየሱስ ነው አለ አሜን ደግሞ እሱ ብቻ አይደለም ያለው ያለ መሳሪያ ያለ ጉልበት የራሱ አድርጎ እንደገና ደግሞ ለሱ እንዲሞቱ ድረስ የሚለውጥ ኢየሱስ ብቻ ነው። አሜን። እንግዲህ ብዙ ሰዎች እንደሚያስቡት ገንዘብ አትራክት አድርጎን አይደለም። በዚህ ምድር ደግሞ ክብር አትራክት አድርጎን አይደለም። ነገር ግን የክርስቶስ ኢየሱስ መስቀል አሸንፎ ተማርከናል። አሜን። ለዚህ እግዚአብሔር እናመሰግናለን። አሜን። እና ከዚህ የበለጠ ትልቅ የሆነ ክብር የለም። አሜን። ብዙ ሰዎች ለብዙ ነገር ይማረካሉ፣ እጅን ይሰጣሉ። ለክርስቶስ ኢየሱስ ግን መማረክ ትልቅ ክብር ነው። ትልቅ ክብር ነውና ለዚህ ክብር ስራ በቃ እግዚአብሔር እናመሰግናለን። አሜን። እንደነገርኳችሁ ደግሞ እኔ መዝሙር ወዳለሁ ዘማሪዎች ደሞ ወዳሉ እና አንዳንድ ጊዜ ደና ደና የሚዘምሩት ሰዎች ከሀገራችን እዲህ በርሙዳ ሆኖብናል ይሄ ሀገር ሰው በላ ሀገር ልበሉ እንግዲህ እንዳይቀማጩ ለኔ እንደዛ ነው የሚሰማ ሰው በላ ሀገር ልበሉ ዋን ተሚያረ ወጥም ያስቀር እና ሲሄዱ ወደ በርሙዳ ሲገቡ በጣም ሚስ እናደርጋቸው ነበር። እግዚአብሔር ደግሞ ወደዚህ በርሙዳ አምጥቶ ሚስ ከማረጋቸው የነበሩት ጓደኞቼ ጋር አቆሜ ልዘምር እግዚአብሔር ስለረዳ እግዚአብሔር ይመስገን። አሜን። ከሁሉ በላይ ደግሞ ባለፈው እንደነገርኳችሁ ሲሄዱ ሳለ እንግዲህ ምን እንደሚበላቸው አላቅም። አባቱ ምን ይብላቸው ምን እንደሚሆን አላቅም። መቼም ትፈራለህ። መቼም ፈራ ነበር ሰጋ ነበር። እንግዲህ የሚበላቸው ሁሉ ብዙ የሚበላቸው ነገር ነበር አፉ ተዘግቶ አሜን ሳይወጣቸው ቀርቶ አሜን በእግዚአብሔር ጸጋ ልክ እንደተቋጩ እንዲያው ከዛ በላይ ሆኖ አሜን እግዚአብሔር ሲያገለግሉ ስላየው እግዚአብሔር አመሰግናለሁ አሜን አሜን አትቆስ አሜን ደግሞ ያለው አንዱ ወዶ ጋደኛዬ ጆሲ ነው እና እዚህ በቃ እንደት ያው ያንየም ቀውጢ ነበር አሁን ምቀውጣው በእግዚአብሔር ቤት ውስጥ መቀወጥ ጥሩ ነው። ባለፈው ሳምንት እንደነገርኳችሁ በአባታችሁ ቤት መተኛት ብቻ ሳይሆን እንደተፈጠራችሁበት ሆናችሁ አሜን። ስራ ባለቁበት ማለትም ጥሩ ነው እና ዮሴፍ እንደዛ ሆኖ ሳይሆን በጣም ደስ ብሎኛል። ሁላችሁም እዚህ ቦታ በቃ ማለት ጓደኞቼ አብረን የዘመርን ሰዎች ሁሉ ምንም ቦታ ሳይለያየን ለእግዚአብሔር ለአምላካችሁ ቆማችሁ ማየቴ እግዚአብሔርን አመሰግናለሁ። አሜን። ሌላ ዛሬ ከደው በተለየ ሁኔታ ስለ ፓስተር አለሙ እግዚአብሔርን አመሰግናለሁ። አሜን። ፓስተር አለሙ በመካከላችን ስላለ እግዚአብሔር ይመስገን። አሜን። እኔ በጣም ፓስተር አለሙ ልዩ ነው በግሌ ማለት ሁሉ ጊዜ ለሱ እናገራለሁ። ኦርዲኔሽን ጊዜ እውነት ለመናገር ያክል እሱ የኔ አለቃ ባይሆን ኖሮ አይ ነው እንዴት እንደምሆን እንደምታዩ በቃ ማለት ሰው ሁሉ ምንድነው ሰው አይደለም እንደምንተ እንደምታዩ አ
እዚህ እንግዳ ሆኜ ስለመጣሁ ነው እንጂ ትንሽ ብቆይ አንዳንዶቻችሁ በምን ቀን የሰው የመጣብን እዚህ ደራየረ ፈርሶች በምን ቀን መጣብን ብራችሁ እኔ ምንም ችግር የለም እኔ ስፖንሰር አድርጓለሁ ብራችሁ እንትከት ከፍላችሁ በሰላም ብቻ አይደለም እንዳችሁ ለምን ትሬደር ማድረጋለሁ ለምን እንደምታዩ ዝም ብለ ቀላል ፋይል ነው ችግር አለብኝ እና ብዙ ነገሮች ወደ ፓስተር አለሙ መጣን ፓስተር አለሙ ግን በሆድ ዋጥ አርጎ እኔን አቁቶኛና ለዚህ እግዚአብሔር እናመሰግናለን አሜን ብዙ ልጅነት ያለብኝ ሰው ነኝ ብዙ ነገሮች ያለብኝ ሰው ይገኝ የነገን ነገር አይቶ መሰለኝ እግዚአብሔር ፓስተር አለሙን ሰጥቶኛል ለዚህ እግዚአብሔር እናመሰግናለን አሜን እነዚህ ጉባኤ ፊት ፓስተር እግዚአብሔር አብስቶ ይባርክ ልወዳ አሜን ሌላ አባቴ በታመመበት ጊዜ በጣም ይገርማችኋል አባቴ ታሞ እንግዲህ አባቴ ባለፈው በእኛ በኢትዮጵያ አቆጣጠር ሐምሌ 18 ነው እንግዲህ በእናንተ አቆጣጠር ስንት እንደሆነ አላውቅም ሐምሌ 18 ነበር ያረፈው ከዛ በፊት የነበሩ ብዙ ወራቶች ከባድ ጊዜዎች አሳልፈናል ቤተ ክርስቲያን ባትሆን ኑሮ ላይ ኦፍ ነበር የምትሉት እናንተ እዚህ አለ ድሮ ላይ ኦፍ ተደርጌ ነበር ድሮ ወጥቼ ነበር ለምን ተጠላላችሁ? እኔ ብቻዬን ነኝ። ቤት ወንድም የለኝ እዛ ሰባ ያጎት ልጅ የለኝ አባት ወንድም የለው ምናምን የለው ያንን ከባድ የሆነ መስቀል ብቻዬን መሸከም አለብኝ። ስለዚህ እኔ ነው ማድረለት ሆስፒታል እኔ ነው ሙሉለት እኔ ነው ማድረለት ሆስፒታል እኔ ነው ሙሉለት ዘታርግ ስራይ እንደቶ በዛ ሰዓት ላይ ስራህን ትመርጣለህ ወይስ አባቴን ብባል ወደ ተመጣጋክል አባቴን ነበር ምርጥ ለምን በስተርጅና ቆስ ጋር አመናለ መቼም አላደጀም ገና ሄሞስ ያን 65 አመት ነው ግን በዛ ወቅት ቆስ ጋር አመን ነበርብኝ ማን አለው እሱ አይደል እኔ እግዚአብሔር ትልቅ እድል ሰጥቶኛል ባይ ዘ ወይ ትልቅ እድል አባቴ ለማስተማም እድል እግዚአብሔር ሰጥቶኛል በመከራው በችግሩ ጊዜ ቆስ ጋር አመን እድል እግዚአብሔር ሰጥቶኛል እሱ ጋር አለበት በየሉ ከሱ ጋር አስወጣ ነበር ግን ይሄ ሁሉ እንዳደርግና ልፈጽም ደሞ በተክርስቲያን በጣም ረታኛለችና በዚህም ፓስተሩ እግዚአብሔር ይባርክልው ወጣ በጣም እና የዩኒየን ኮሚቴ በጣም ነው የረዱኝ ከዛ በኋላ ያን ሁሉ ሳልሰራ ቀርቼ ደሞ ያመት ረፍቴ ባመት ረፍቴ ቋር ነበር እንደዛ ነው ደሞ ያመት ረፍቴ ደሞ እዚህ አሜሪካ ተሸራሽሬ መጣለሁ ሲባል ይላል እግዚአብሔር ይባርካቸው አባታችን እግዚአብሔር ያንተ ሳትሰራ ቆይተ ምናምን ነው ቆይተ ካለ አይደለም ወለተ ለበለ ላይ ኦፍ ምናምን የሚያስፈልገኝ ሰው ነበር ግን እግዚአብሔር ረድቶኛል በጣም አንደርስታንድ የሚያደርጉ ሰዎች ሰጥቶኛልና ለዚህ እግዚአብሔር እጅግ አድርጌ አመሰግናለሁ አሜን ስለዚህ ከእናንተ ጋር የመሆን ምክንያት እዚህ ሆኜ ከእናንተ ጋር ፈሪሽ ፓርጌ ያለኝ ነገር ለመስጠት ምክንያት እኔ ብቻ ሳይሆን የኢትዮጵያ ዩኒየን ትልቅ ድርሻለሁ ስለ ኢትዮጵያ ዩኒየን እግዚአብሔር የተመሰገነ ይሁን እግዚአብሔር ይባርካችሁ ዛሬ ቀን እናጠናው ዮሐንስ ወንጌል ምዕራፍ 2 እንግዲህ ባለፈው ቃል ያጠናነው ምክንያት ምዕራፍ 7 ላይ ዛሬ ቀን ደግሞ እናጠናው ዮሐንስ ወንጌል ምዕራፍ 2 በዚህ በዮሐንስ ወንጌል ምዕራፍ 2 እንግዲህ እግዚአብሔር አምላክ ይናገረን አሜን አሜን ዛሬ ቀን እዚህ ቦታ ላይ ልባችሁን ከፍታችሁ ከእግዚአብሔር ለመስማት እንድትመጡ አደራላችኋለሁ ሰው ምንም አይደለም ዛሬ ኢንትሮዲስ ያደርግ ዶክተር ማሪቆስ በጣም ጥሩ አድርጎ ተናግሯል ምን ታይ መጣችኋል ያለ ስለዚህ ሰው ሳይሆን እግዚአብሔርን ጠብቀን ከመጣን እግዚአብሔር ይባርከናል እና በሚካያስ በዮሐንስ ወንጌል ምዕራፍ 2 የምናየው መጀመሪያ ምንድነው ጌታ ኢየሱስ ክርስቶስ ሰርግ ቤት ሄዶ ነው ምናየው ጌታ ኢየሱስ ክርስቶስ ሰርግ ቤት እንድታስቡት ፈልጋለሁ ጌታ ኢየሱስ ክርስቶስ ሰርግ ቤት ውስጥ ተገኘ ሰዎች ብዙ የሚያደርጉት ኦርዲናሪ የሆነ ነገር አለ ሰዎች ይበላሉ ይጠጣሉ ይሰራሉ ይጋባሉ ያገባሉ ብዙ ሩቲን አለ የምናደርጋቸው እንደ ሰው ከምናደርጋቸው ነገሮች አንዱ ሰርግ ነው ስለዚህ ጌታ ኢየሱስ ክርስቶስ በሰርግ ቦታ ላይ ተገኘ እንዴት ነው እዛ ቦታ ላይ ተገኘ ነው ማለት ነው ጥያቄ እዛ ቦታ ላይ የተገኘው ታድሞ ነው ኢንቪቴሽን ደርሶለት ነው ስለዚህ ኢንቫይት ተደረገ ተገኘ ማጥቂያ ይሶስን ስታስቡ እንዴት ነው ልታስቡ እና ብዙ ጊዜ የምናስበው ነገር ቢኖር ሰዎች ብዙ ጊዜ የሚናገሩ ስለ ተፈጥሮ በጣም ሰዎች እናደንቃለን ስለ ተፈጥሮ ብዙ ነገር እናገራለን ነገር ግን እስቲ ቁጭ ብለን ስንመለከታለን ዩኒቨርስን በምናስብበት ጊዜ ዩኒቨርስ ምን ያክል ትልቅ ነው ብለን ስናስብ በጣም ይገርማችኋል ይሄ አእምሮ ሊይዘው የማይችል ትልቅ የሆነ ነገር ነው ዩኒቨርስ በጣም
የሚገርማችሁ ነገር ስለ ኮከቦች ማጥናት ፈለኩን አንድ ቀን ዝብየ አንድ ኮከብ ስንት ይሆናል ብዬ ማሰብ ጀመርኩ። ይገርማችኋል አንድ ኮከብ ይቺ ፕላኔት የኛ ፕላኔት በብዙ እጥፍ ይበልጣል። ነገር ግን ሊቆጠሩ የማይችሉ ኮከቦች አሉ። በአንድ ጋላክሲ ውስጥ ተመልከቱ እንግዲህ ሰባተኛ ክፍል የተማረ ሰው መጀመሪያ እንግሊዝኛ በእኛ ጊዜ ምን ነው ይባሉ ከአማርኛ ወደ ሰባተኛ ክፍል ስንወር እንግሊዝኛ ምን ገባል መጀመሪያ ምን ማረው ነገር ዋትስ ጋላክሲ ነው ትዝራቻ እንዴው የጂኦግራፊ አስተማሪ ሲሉ ሰው ካለ እኔ ለዙሙ ልንገራችሁ የጂኦግራፊ አስተማሪ ሰው ጋላክሲ ነው የሚባል የአማርኛ አስተማሪ ደግሞ ሽርንጄን ይባላል ትዝራቻ እና አስተማሪ ነበርኩ ሶስት ተማሪዎች ስንጠራ በምታስተምሩት ነገር ነውና ስለዚህ የሰባተኛ ክፍል ጂኦግራፊ አስተማሪ ሰው ሁሉ ጋላክሲ ተብሎ ነው የሚጠራው። ለምን ዋትስ ጋላክሲ ሲባል መጀመሪያ በቃ ሽምደራ ይተማሪ በትረ ስለዚህ አረሰ ዘ ግሩፕ ኦፍ ስታርስ ኢዝ ኮልድ ጋላክሲ ነው እንዴ ኢዝ ኮልድ ከዛ ጊዜ ጀምሮ ነው እኔ የተማርኩት ኢዝ ኮልድ ከዛ በኋላ ወደ ሚልኮ ወይ መጣ አይደል እና ጋላክሲ ዘ ግሩፕ ኦፍ ስታርስ ኢዝ ኮልድ ጋላክሲ በአንድ ጋላክሲ ውስጥ በመቶ ቢሊዮን የሚቆጠሩ የማይችሉ ኳንቶች አሉ። ተመልከቱ እንግዲህ ምን ያክል ስንቅ እንደሆነ። ነገር ግን ይሄ ዩኒቨርሳችን ደግሞ በጣም ደማቷል። ይሄ ዩኒቨርሳችን ደግሞ በመቶ ቢሊዮን የሚቆጠሩ የማይችሉ ጋላክሲዎች አሉት። እና ይሄን ኮምፕሌት ማድረግ ትችላላችሁ? ይሄንን ማስቀመጥ ትችላላችሁ? መጽሐፍ ቅዱሳችን ነገዛ ነው መመዙ 147 በጣም ደስ ይላል። እሱ ግን የኳንቱም ብዛት ነው ያርጋላል። ያውቃል በስማቸው ነው ምን ያርጋል ይጠራቸው። ምን ያክል እግዚአብሔር ትልቅ ነው አያችሁ? እዛ ሰንት ግሬት ውስጥ የተገኘ የዚህ ትልቅ ዩኒቨርስ ኦርጋናይዝ የሆነ ዩኒቨርስ ደግሞ በሁሉ ነገር በስራ ቋቋቋ ብሎ የተቀመጠ ዩኒቨርስ ፀሐይ ካለችበት በትንሽ ነገር ብትቀርብ ህይወት ሊኖር የማይችል ደግሞ ካለችበት ትንሽ ብትርቅ ህይወት ሊኖር የማይችል የዚህ ትልቅ ይሁን እያለ የሰራ ጌታ በምን ላይ ተገኘ? ወገኖቼ ክርስቶስ ሲጠሩት የሚገኝ ነው። አሜን። ካደሙት የሚገኝ ነው። አሜን። አሁን ደግሞ ያገደቃቸው ፈልገው ነገር ቢሆን ምንድነው? ምን ያክል ከዚህ የሰማይና የምድር ጌታ የሆነ ክርስቶስ ምን ያክል ቀረቤታ አላችሁ? ምን ያክል ትጠሩታላችሁ? ምን ያክል ኢንቫይት ታደርጉታላችሁ? በብራናችሁ ኢንቫይት ታደርጉታላችሁ? በህይወታችሁ ኢንቫይት ታደርጉታላችሁ? በእያንዳንዱ ነገር ኢንቫይት ታደርጉታላችሁ? አናቶቻችን ክርስቲያኖች ነን። ነገር ግን ምን ላል መስላችሁ? በትግርኛ አንድ አባባል አለ። ጣሊያኖች እንደዚህ ይላሉ ንፋቶሞ መልማን ካላክ። ምን ማለት ነው ታውቃላችሁ? ጣሊያኖች እንደዚህ ይላሉ ይባላል። እንዋደድ፣ ነገር ግን ማንኪያ ይዛችን ነው የምንዋደድ። አንተ ማንኪያ ይዘህ እኔ ማንኪያ ይዤ ነው የምዋደደው። ምንም ሸር ያለም አንተም እዛ ቦታ ላይ እኔም እዚህ ቦታ ላይ በተለይ ደግሞ እዚህ ምድር ላይ በምትኖሩበት ጊዜ በጣም ይገርማችኋል። ፕራይቬሲያችሁ በጣም ጠብቁ ሰዎች ናቸው። አንቲ ኢንዲቪጁዋሊዝም የሚባል ጌታ የነገሰበት አገር ነው አይደል? ዳትስ ማይ አይደል? አፍተር ኦል ዳትስ ማይ ላይፍ አይደል? ዳትስ ማይ ቢዝነስ አይደል? ዳትስ ማይ ካር አይደል? ዳትስ ማይ አይደል? ማይ ዩር ኦውን ቢዝነስ። ይሄ አስተሳሰብ ሄሎ ምን ታላችሁ? ብዙ ጊዜ ምን አልመሰላችሁ? አፍተር ኦል ዲስ ማይ ፕላን አይ ዶንት ኒድ ዩ አታስፈልገኝ። ለማን ደግሞ ታላችሁ? አንድ ጊዜ ለጌታ ከዚህ ተነሳ ፕላን ስናደርግ እሱን ሳን ህይወታችን ምንወስናቸው ከባድ የሆኑ ውሳኔዎች ስንወስን እሱን ሳናማክር ሁልጊዜ እኛንን በቃ ጌታዎቹ እኛንን በሁሉም ነገር ላይ ተቀመጥን እሱ እዛ ቦታ ላይ ነው ያለው። በምኑ ተአምር ቦታ አልሰጠው? ዊ ዶንት ኢንቫይት ሂም። በእያንዳንዱ ፕላናችን ላይ ኢንቫይት አናድርገው። ለምን ብላችሁ ታስባላችሁ? እኔ አንድ ቀናት ለምንድን ነው ጌታ ኢንቫይት ማናደርገው? አንደኛው ለምን ታላችሁ? እሱ ከገባ ዝም ብሎ መሰጫ ኦኬ ባስቀመጣችሁት ቦታ የሚቀመጥ መስላችኋል? ኦኬ ምናምን ብሎ የሚያጸድቅላችሁ መስላችኋል? አንተ ፕላኔ ብለህ ሳንተ እሱ አያስፈልግም ይሄ ነው ፕላኔ እንግዲህ ስትል ኖ ይሄ ነው በል። ስለዚህ ምን ላለልክ እንደ ቃልያኖቹ ኖ ወደ ሀለው ጌታ
በሰበት ቀን መጣለው ጌታ እሰምርልሃለው ጌታ ይችላል ከዛ በኋላ ግን ዲስታንሳችን ጠብቀ ለምን እንፈራዋለን ኮምፎርት ዞናችንን እሱ ከገባ ነው ጠኛ ነው እሱ ከገባ ይለውጣል እሱ ከገባ ይቀይራል አላልክ ዘምራ ኖ ይሄ አያስፈልግም ስለዚህ ምቾታችን ኮምፎርት ዞናችን ማንንም ይሄ በጣም ይሄ ኢንዲቪጁዋልስ በተለይ እናንተማ ወጥቷል እዚህ ሀገር ያለው ሰዎች አባቶች እኔ በቃ በመጣብር ኮምፎርት ዞናችሁ ማንንም ሰው በህይወት ይገባ አባቶች ነገር ግን ይሄ አልቆ ወደ ምን ይመጣል መሰላችሁ ጌታ ማያገባ ወደ ማለት ይመጣል አንዳንዶቻችን ደግሞ ፔን ፍራቻ ነው አንዳንዶቻችን ደግሞ ፔን ፍራቻ ነው ማይገባ ለምን ፔን ሆነ አንዳንድ ምን ወዳቸው ነገሮች ስለሚያስጥለን ስለዚህ ፔኑ በምን ተአምር ስለዚህ እንደገና አፈልግን በቃ የሆነ ነገር ይሆናል እሄ ከዚህ በኋላ በምን ተአምር መግባት አፈልግም ስለዚህ ኖ እንደውም በኢሳያስ ላይ ያሉ ሴቶች ታቋቸዋላችሁ ትልቅ ሰባት ሴት ምን ነበር ያሉት በስምህ እንጠራ ልብሳችን ደግሞ የራሳችን ምንም ነገር ያላንፈልግም ብቻ በስምህ እናድር ሁሉም ነገር የኛ ነው እንደዚህ ይሰራ በክርስትና ወገኖች ያደፋፍራችሁ በእያንዳንዱ ነገራችሁ ላይ ጌታን ኢንቫይት ማድረግ ተለማመዱ አሜን የሱ ፍቃድ ሁሉ ጊዜ መልካም ነው ነገራችሁ አሜን አንዳንዶቻችን ብዙ ጊዜ ምንፈራው ነገር አለ ፍቃድ ይሁን ብለን መጸለይ እንኳን እናደርጋለን እንፈራለን አንድ ቀንና አንድ ተህት ዲቪ ሞላችና ከዛ በኋላ ጸልይልኝ ብላ ወደ ወንድሜ መልአክ መጣች ወንድሜ መልአክ ደግሞ እንግዲህ ብራን ብሎ ሲጸል ነገር ክስጸልይ ፍቃድ ይሁን የምትሯጣል እንዳታስገባ እዚህ ሀገር ገብታለች ልጅቷ በምን አይነት ትሁን እግዚአብሔር ይወቅ አንዳንድ ጊዜ እንፈራዋለን እግዚአብሔር ፍቃድ ወገኖቼ አንድ አባባል አለ በእንግሊዝኛ መጽሐፍ አማርኛም እንደምታላችሁ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አይደል? ነገር ግን እንግሊዝኛው ደስ ነው if god is for us አይደል? is god is for us who is against us አይደል? if god is for us ማለት ሁሉ እየሰማችሁታል? god is not against us but he is for us he is for us ለኛ መልካም ነገር ነው የሚያስበው እንትሩ ሁሉ መልካም ነው ስለዚህ ሁሉ ግን እንደውም ማሰብ ያለባችሁ ነገር ቢሆን ምን ተሰራችሁ እግዚአብሔር ፍቃድ ምንድነው? ይሄን እንደ ለማመድ ያለው ይቻ አሜን ካንዲት እግዚአብሔር ሰሙን ሳወራ አንድ በጣም ትልቅ ማጥሰው ነገር አስተማረች ምን ታረጋለ ሁሉ ጊዜ እምጸልየው አለች በጣም እኔ እንደዚህ አይነት ደፋር ክርስቲያን አይቻላችሁ ለምን ደፋር ነው ስላላችሁ እግዚአብሔር ስለምታቆሙ አሜን ምን ታረጋላችሁ እኔ እምጸልየው አለች እኔ እምጸልየው እግዚአብሔር ምን ትፈልጋለህ ምን እንደሆነ ትወዳለህ እኔ ወደው ሳይሆን ይሄ ማንም ሰው አይደለም ውስጣችን ምን አለች መሰላችሁ ስንጸልያት ወይ ደግሞ ፍቃድ ይሁን እንትራ ነገር እንትሪ ፍቃድ ይሁን አባታችን ስንጸልያና ወደ ስንጸልይና ከዛ ኋላ ፍቃድ ይሁን ኢየሱስ ክርስቶስ ማመን አባታችን እንደላልን ፈጠን እንልና ስፒሪት ጨምርባታል ለዛ ፍቃድ ይሁን ምንም ይሁን ምንም ቢገለብጠንም ኮምፎርት ዞናችንን ቢያሳጣንም ሌላ አጀንዳና ሌላ ፕላን ቢሰጠንም የእግዚአብሔር ፍቃድ ተሻለናል። ስለዚህ በእያንዳንዱ ነገር ላይ እግዚአብሔርን ኢንቫይት እንድናረግ እግዚአብሔር ይርዳ። አሜን። ተገባ እዛ ሰርግ ላይ ተገኘ። ከዛ በኋላ ሰርጉ እንግዲህ የአይሁድ ሰርግ አንድ ሳምንት ነው የሚሆነው። እስከ አንድ ሳምንት ነው ሰርጉ ሴሌብሬሽኑ ያለ። እንግዲህ ሃኒሙን የሚባል ነገር የለም በዛ። ታድሏል። ገንዘብ የሚያወጡ ነገር የለም። ሰባቱን ቀን ሃኒሙን ነው ደግሞ። የቶሎ ነው ባባቱ አገኘ። አባቱ በዛ ድሮም እኮ ለዛ ነው አላሊሙና ብዙዎቻችሁ አሊሙን አላጋችሁ ማለት እኔ እንኳን ደርሼበታለሁ እግዚአብሔር መስገን አሊሙና አጫጭ ለምን ብዙ ጊዜ ምን ነው ታራች በባልየው ቤት ነው አይደል እንትሆን እኔ እንደው እንትስ ይለኛል ልጅ ይያለ በቃ ተመጣና ዛውታ ላይ ነው ከዛው ሀላ ሰዎች ይመጣሉ ዛካተን ጫውታሉ ምናምን ሴሌብሬሽን ዛ ላይ ያለ ይሄ ሳምንት ሙሉ ነው ሰርግ የሚደረገው ባይሁድ ሳምንት ሙሉ ሰርግ ይደረጋል ታዲያ ምን ሆነ መሰላችሁ ወይ እናደረገ
وإلى لك أنت تكدسك صونة برجتها إن نقرأيك كذا هنا متعبت على نقرأ كم متعش الله وين قؤن عندك أبواتشو إيه تلك شيء إنه تلك قربتهم صونة ترتخ يقولون نقرأ سيقودة تلك نقرأ كذا ولكن وين عندك أمانت لا أيهودا وين بأيهودا وين بحر بأيهودا فيلوزوفي وين كمتت بلعينه بزوج سوتش ميتوا كرستا وطالع لو تلوك نكر سلام بيتر تاول كرلو سو ميكرا كرلو مترلو كرستوس تا وطالع سلام ميحس كرلو ويس ما يحس كرلو يه نو بزوج سو سيت أنا ياتو أنا لكسي هو راساي مت سات أجونا إذا استكرا كر تلك نكون تسدوا عنا كونش من رسو وزا وطالع إذا إذا تابو ميحس كرلو يا ميحس كرلو سو سات كرا كر لا سيت عند سورو تقولون نجارو يا يا أبى أتا أسيت دسيلو إذا لا يلو تلك ولا تبكي يومين تجيكو على تباتو ستر لا أيهودو على فلسوفي وين مالت دستا مالت يقول ما تشوف لازانو بقيز وين يستفس نبس بارلا ما تعرف كل ساعتين راسو كوا سو بقيز نيا بقى مارنيا من دم تعالى شو مزمور متو عرات قطرة سلام مزمور متو عرات قطرة سلام وين يسون لب دست يسنيا زيتن فيتن من هذا القاب يا بران إهلم يسون قلبة يا تلكرا كل ما يدوم من غراتو مستوچه تبالاچو تزي مستوچه تبالاچو فچ مستوچ بتا مزو نغر تبلوا باساچو بار اگني بركه اگني تبلوا بيصا دس يلي نبر بدل ما زي زمن مست سايمود بال نو دارلا ونت نغر كتبال በጣም ጥሩ ምስቶች አሉ። ጥሩ ባል ግን ጥቂት ማለት አሁን እንገራጩ ያሞከስኳችሁ እኮ ያስተሰጥኳችሁ አሜን የሚል ሲል ግን አሳውቀው መዝሙር 128 መዝሙር 128 ቁጥር 3 እንደሚታላችሁ ምስጥህ ይላል በቤት ውስጥ እንደሚያፈራ ወይናት አራጭ በቤት ውስጥ እንደሚያፈራ ግን በቃ ደስታራት ማጥራት ወይን እንደ ደስታ አሁንም ይሄው በቃ የደስታ ተምሳሌት ነው እዚህ ቦታ ላይ ጀሉ ነገር ወይን ማለቁ ብቻ ሳይሆን የተነገራ ነገር ነው ደስታ ማድረግ አንዴ ግዜ በህይወታችን እንደዚህ አሁን ወይን ወይን አልቆባችሁ አይቀም በህይወት ውስጥ ወይን አልቆባችሁ ደና ሆናችሁ ስትባሉቁ ምናምን ምናምን ሆናችሁ እና ከዛ በኋላ ጠረን ሆናችሁ እስቲ ቼክ ቼክ ላድርግ ብላችሁ ዶክተር ትሄዳላችሁ ዶክተሩ አይቶ ኦ አም ሶሪ ብሎ የሆነ ፊት ሲያሳያችሁ ወዲያው ኢሚዲየትሊ ወይናት የወይን አቁማራችሁ ይሆናል ቅድም ትልና ወይ ማውት ብራስ ተፋልቻ ሶሪ እዚያት ነገር አለ እዚህ ሀገር ዩኒት አንዳላችሁ ማለት የኛ ሀገር ሰው ግን እንደምትሞቱም ይያወቀ ምን ይላል ግን እሱ እኔ ባንዳ ለትምህርት እጄ የምጠራት ቃል እንደነበረች ታላችሁ ሶሪ እምትባል ቃል እኔ ዛ ያደረኩት ወይ ነኝ እኔ ምንም ባያደርግልሽ እኔ ይመመኝ ለዚህ አርገ ምናምን ሲደረስ እዛ የሆነ ነገር ሆኜ እንደዛ ሲል ኦ ሶሪ ታሰ ሶሪ እምትባለው አጥልቼ መጣሁ ትልቀይ ማለት ይመጣል ሶሪ ወለት ቆሮ ለነገው ሶሪ ነው አልጉዳይ ግን ላልመለሰው በሽታ ነው ሶሪ እኛ ከዛ በላይ እንደምዳለ እንኳን ባያደርግ አይዞህ ይራም ነገር ሲባል ደስ ይላል ስትወጣ እኔ አይደለም የሚባለው ማለት እና መጥቶ ይሄንን ኒውስ ስለሰማ ሰው ወይንም ምን ይሆንበታል ይጠፋበታል የምትወልደው ሰው ስታጣ ወይን ምን ያደርጋል ይጠፋ መኖርም አያስብ ውሃ ውሃ ይላል ውሃ ጣዕም ያጣል ውሃ ውሃ ይላል ህይወት ውሃ ውሃ ብላችሁ ያቃል እየበላችሁ እየጠጣችሁ እየነዳችሁ ውሃ ውሃ ብላችኋል
زيرو أبرخ ستهر مامن إني أنا كان يعني شيكوني أندور هو تيكوي تنتلت ترى بانشيرو السوام اللي زاد تنادج يما يوت أكاد يند expression by expression dictionary ገለበጣ ምርት ምርት ቃላቶች ይመጣሉ impress ለማድረግ እንደዛ ትባባል ትባባል ትባባልና የት እንደጠፋ ሳይታወቅ ቀርቶ ድሮ በልስ ይመጣት ጃኬትህን ምትሰጣ አሁን ምን ይሆና በረደኝ ቆስ ለብሰሽ አትወጪ ወይን ማጣቱ
من نادر لك أهم نادر لك تقول أنت ريتا وسط يعني سوشيال نورشال من نادر
نقصب ننقص يا بزي مكنيات مدنو ميبالو هي بزي سبب موبايلاتنا اني ما عرفت قاوتو نبر ابا لا لا أستاذنا من النادر بزيلة الفوينتو أو وينو على كسبان إنك وين من عند وين أسرع إذا نتبرك نجار وقولنا شيء أهون من النادر تبرك نجار أهون من النادر بكايو وهاو عسير من النادر بزوسه ولا زهرو بتاع نجار بزوسه دمو ولا زيادة وين تتعلو بلو يتبيا وها سيمتازي وهاب تشاسه ايس وهان زياده نقول بالبرد كسكسه وهلا من تشمر بدل بلو بدك انت زي هون بسوان زي هي متاو من فلكات وين زي وين سايون زي متانا كوهام من دي موتو ده وورمي هو وهاكو بتاع ماشي نعم كسكس من نادر من نادر من نادر من نادر عندنا مفتي ودمن تشوني ما راه يادرجهو هنا وكنو تشي نغراچو تسفا النفرت انزل سيرتيفيكيتوس انغبا انا كوتشاتشين نادر يال اتلاچين نما نمارن انا كوتشاتشين كو كلي ادرغوني من كلي تيتونرو لذي باهونرو لياندالو رانبت فايل كلينا كلي تنال لا اسو ها واطام بليما ها واطام باك جراوند ها واطام استرادجي ها واطام ديندت ها واطام غادنيا باني ميستي نوري منا من جهنك اواطام ما واطام ولا من جوه مقاتل امين ولا يسوع مقاتل امين ولا يسوع عند متى اغير يرد امين لقيت كارج اغير يستن امين من بنتكم من بنغراچو من انت ما غير نقول عنك بقى مصلي عشانكم يا بقى اونك መንበርከት እንኳን እስከሚያክል ድረስ በጣም የተሸከምኩት ነገር ከባድ ነበር አልችልም ነበር መሸከም አሁን እንደዚህ ቆሜ መስከካ አይመስለኝም ነበር እንገራችሁ ካይ እል ነበር በቃ ተስፋ ቆል በቃ ሁሉ ነገር ተወሰደብኝ ነበር ይመስል በጣም በህይወቴ ውስጥ አዘቅት ውስጥ ሸረቆ የገባሁበት ጊዜ ትሲለኛል መጸለይ ማልችልበት እግዚአብሔር ስም እንደዛ እስኪሆን ድረስ ነበር የለቀሙ ያው ከዛው ሀር ካለፈ በኋላ ወደ ፓስተር መጥቼ ወደ ቢሮ ይሄን ነገር ሸር አድርጌ ወጣ ነብይ ወዴ እንደዚህ አለፈበት ጊዜ ግን እናደርግ ነበር መስራት ሁሉ ጊዜ አንድ ነገር እናገር ነበር ልቤ ምቃጥፍ ነበር ምን ይል ነበር ጌታ ሆይ አድነኝ ይል ነበር ጌታ ሆይ አድነኝ ይል ነበር ወግኖች እንደራጭ አንዚ የሆነ ኬዎስ ወደ ቤታችሁ ሲመጣ ኬዎስ ወደ ትዳራችሁ ሲመጣ ችግር ነበር ምንም እንኳን ማድረግባችሁ ልባችሁ ግን አድነኝ አሜን አድነኝ ልባችሁ ምቃጥፍ አድነኝ አውጣኝ ጴጥሮስ ትዝላችሁ አጥቁሳችሁ ወደ ጥልቅ ባህር በገባ ጊዜ ምን ነበር ያለው? ምን አለ? ወግኖቼ በታክሲ ውስጥ ገባለሁ እንደምታላችሁ ያኔ ነው ዲፕረስ መሆን ይማል ወደ ታክሲ ገባና ከዛ በኋላ ወደ ታክሲ ገብቼ እንደዚህ ያለ ከዛ በኋላ የሶፊቱ ነው ሳይ እና ሰዎች እኛ አገር ታክሲ የሚሳፈር ሰው ሁሉ እንደዚህ ያለ ሰው ታዩት ነው ግን ገጥላችሁ ወደ ታክሲ መተከጃ ነው እዚህ ምን የት ቦታ እንደሆነ አጣቀም እዚህ እዚህ ባለ ነገር ሰው ሁሉ ይካለ አይቷል ወደ ታክሲ ጋር እሳ ወደ ታክሲ ትገባለህ ቁጭ ስትል ሰው ሁሉ ይታይ እኔም ለመጀመሪያ ጊዜ ሁሉ ሲለ ነበር ልቤ ምናምን ሲለ ወይኔ ያለቀና ህይወት ውሃ ውሃ ብሎ ግን ልቤ ምን ይል ነበር መሰላችሁ ጌታ ሆይ ወደ ክርስቶስ መጣች ሁለተኛ እሱ የሚራችሁ አድርጉ ወገኖች ይሄ ነው ትልቁ ነገር ብዙ ጊዜ ሰላማችን የሚታወቀው ወይናችን የሚጠፋው እሱ ይላል ስለማናደርግ በእንህ ውስጥ ሆኖ ወይን አለ በትቤት ውስጥ ሆኖ ወይን አለ አሳያለሁ ይላል ወይን አለ አሳያታለሁ ይላል ወይን አለ ወይን አለ ትትና ሰጣቀ ወይን ይመጣ ደስተኛ ተመስላለህ እንዴ ደስተኛ ማንንም ትግደኛ ደስታ ያያል እንደራችሁ እንዴው መጽሐፍ ቅዱስ ሲነገር ሳለም ደሮ እሱ ለትሁታን ጸጋን ይሰጣል ትቤተኞችን ግን ያደርጋል ይቃወማል እግዚአብሔር ተቃውሞ እንዴት አድርገው ሰላም ይኖር
እግዚአብሔር ሲቃወምህማ እንዴት ሰላም ይኖራል? እልህ ውስጥ ገብተህ ከእግዚአብሔር ጋር አጉል ምናምን ተወቃቅረህ ከህይወት ጋር ምንም ሳይሆን እንዴት አድርገህ ሰላም ይኖርሃል? እንዴት አድርገህ ነው ወይን የምትጠጣው? እሱ ይላችሁ ነን ወገኖቼ፣ እሱ ይለን ብናደርግ እንዴት ሰላማችን በፈሰሰ? እንዴት ላይፍ ነው የማደርገው? እሱ ይላችሁ ነው አድርጉ አለች። ይኸውላችሁ ሁለተኛ የመከረችን እንግዲህ ቅድስት ድንግል ማርያም የመከረችን የእግዚአብሔር ሰው የተባረከችው አሴ ምን ነበር ያለው? እርሱ ይላችሁ ነን አድርጉ። ትልቁ መፍትሄ ያለው በክርስቶስ ኢየሱስ ነው። እሱ ውሃውን ወደ ወይን ጠጅ መቀየር አንችልም፣ እኛ ነገሮችን መቀየር አንችልም። ነገር ግን ውሃ ወደ ወይን ጠጅ መቀየር የሚችል ጌታ አለ። አሜን። ነገሮችን መቀየር እኔ ቋሚ ምስክር ነኝ፣ እንገራችሁ ቋሚ ምስክር ነኝ። መከራችሁ ያላለፈው የሚመስላችሁ ሰዎች እግዚአብሔር ጊዜ አለው ያሳልፈዋል። አሜን። ከዚህ ሳልወጣ የምትሉ ሰዎች ካላችሁ እንገራችሁ፣ በእግዚአብሔር ጊዜና ሰዓት ትወጣላችሁ። አሜን። ይችላል እግዚአብሔር። አድነኝ ብቻ በሉት። አትታበዩ፣ የራሳችሁ መንገድ አትምረጡ። በራሳችሁ መንገድ ሄዳችሁ ትጠፋላችሁ። ወይ ደግሞ አንዳንድ ጊዜ ፓራስታሞል ጥሩ ነው። ሁሉ ጊዜ ግን ፓራስታሞል ያድናል? ፔን ኪለርስ ማለት ነው። ፔን ኪለር እኛ ሀገር ነው ለካ ፓራስታሞል። አንተ አድቢን ነው አድቢን ማለት አንተ ጋር አድቢን አድቢን ለጊዜው ማስታገሻ ነው እንጂ ከውዙን ይመታል? ሲምፕተምን ነው የሚያድነው እንጂ እሱ ሲምፕተምን ነው የሚያድነው እንጂ ከውዙን ያጠፋል? ማለሪያ ሰው ቢይዘው፣ አንዳንዶቻችሁ ማለሪያ ጠፍቶባችሁ ሆነ ማለሪያ እኛ ሀገር ነው ማለሪያ ወይም ወባ ሰው ቢይዘው ያንፈረፍረዋል። አይነ ከዛ ሀራ ፓና ስሰጠው ለጊዜው ምን ይሆናል? ለጊዜው ከውዙ ሌላ ጉዳይ ነው። ፓናዶል አያድነው ወይ ደግሞ አድቢን አያድነው። ሌላ መድኃኒት አለ የሚያድን አይደል? ኩዊኒን የሚባል ወይ ምናምን የሚባል ከውዙ ነው የሚመጡ። ዛሬ ብዙ ሰው ምን የሚያደርግ አላችሁ? ያንን እዛ ራሱ ያንን ነገር ላለማሰብ አባታችሁ ወደ እውነተኛ ሰው ሳይሆን የሚሄደው ወይን ወራር ሆኑ አርቲፊሻል የሆኑ ነገሮች ይሄዳል። ይመጣና እሱ ጋር ይሄዳል። ይደነዛል። ነገሮቹ ተቀየሩ። እባክህ ኑሮ መሮና እባክህ ናስቲ ወይን ናስ ብሎ ህይወታችን ማለት ወይን ናስ ብሎ ብላ ስጨፍር ትሆናለህ። ያልባሃል ከዛ በኋላ ያልባሃል ለጊዜው አለሟ አስር የሞጣች ትመስላለች። ስለ ደከመ ትተኛለህ። ጠዋት ሃንጎቨር ይዘህና ህይወት እንደገና ምታደርጋለህ ትጠላለህ። እሱን ጊልት ደግሞ ትጠላና ሌላ ሎስት ትሞክራለህ። በየጎዙ እየጨመርክ አደንዛዥ የሆነ ነገር ከእንደዚህ አይነት ህይወት እግዚአብሔር ያውጣል። አሜን። እግዚአብሔር የሚለን ካደረግን ግን እውነተኛ መፍትሄ እናገኛለን። አሜን። ብንሰማው የእሱ ፍቃድ ብናደርግ ተመለስ፣ ይቅር በል፣ ነገሮችን አስተካክል ብንባል ታሪክ እንሰራለን። ሶስተኛ ልንገራችሁ እንግዲህ እዚህ ላይ መጽሐፍ ቅዱሳችን ስናጠና ሳለ የሚነግረን ነገር አለ። ወይን ጠጁ ምን አይነት ወይን ጠጅ ነበር ክርስቶስ የሰራው? ከዛው አለ እንገራችሁ፣ ክርስቶስ ወይናችሁ ሲያልቅ ሌላ ወይን አይደለም ይሰጣችሁ፣ the best ወይን ይሰጣችሁ ይችላል። አሜን። ከዛ ስትወጡ ያለው ወይን ማንም ሰው ቀምሶ በሽመቃ ውስጥ ያለፋችሁ እኮ ነው። በችግር ውስጥ ያለፋችሁ እኮ ነው። በመከራ ውስጥ ያለፋችሁ እኮ ነው። በፔን ውስጥ እኮ ነው ያላችሁት። በህመም ውስጥ እኮ ነው ያላችሁት። ነገር ግን ማንም ያልቀመሰው የእሱን ወይን ያጠጣችኋል። አሜን። በቃ ቀመሱ ትላንት። ይሄ ወይን ምንድን ነው? the best wine። ማንም ሰው ምናምን ቦታ ያለ ቀምሱት። ምንድን ነው እንግዲህ እንደዚህ አይነት ወይን እንግዲህ አሳላፊ እኮ ነው ይሄ ብለን ከማሽ ሆነ ሰው ቀምሱት። ይሄን ወይን እየተደቆ ነበር የነበረው። it's the best wine። ተጠምቆ ማያቅ ወይን አይታችሁ ደስታ ሲያልቅ አይዟችሁ፣ ሌላ ደስታ ብቻ ሳይሆን የበለጠ ደስታ አለ። አሜን። ለዛ ነው በለቅሶ ዘርን ዘርተን ነበር። በደስታ ነው አልገና አጭራ የሚባል ብዙ ጊዜ እግዚአብሔር እንደዚህ አድርጎናል። ሀዘን ሁሉ ጊዜ እንደዚህ አይደለም። ለሁሉም ጊዜ አለ። አሁን ታለቅሳላችሁ፣ ጠዋት ደግሞ ትስቃላችሁ። ተስፋ መቁረጥ ነው በጣም መጥፎ። ጌታ የቀመሰው ወጣ ከየት የነበረ ነው? ደግሞ አንዳንዶቻችንማ ከዛ ስንወጣ ምን እንደምንባል ታውቃላችሁ? ሰዎቹ ሊቀምሱን እንዴ?
ምን ሆና ነው አጥባቃችሁ እቺ ልጅ? ድሮ እኮ ውሃ ነበር የምትበቅ፣ አሁን ምን ሆና ነው? ደግሞ የውሃ ካራክተሪስቲኮች እንግዲህ ኬሚስትሪ ስንማርት ይችላል። ውሃ ከለርለስ ነው ተብለናል። ከለርለስ የማይታይ አንዳንዶቻችን እኮ አንታይ ልክ እንደ ውሃ ኢንፍሉዌንስ የለንም። ምንም የራሳችን ኤግዚስታንስ እንኳን አንታወቅም። እንደ ውሃ ከለርለስ ቴስትለስ አይደል? ውሃ ነው የተባለ ነው ኬሚስትሪ ተብራችኋል። ቴስትለስ ውሃ ቴስትን የለውም። ሁለተኛ ደግሞ ኦደርለስ አይደል? ውሃ ምንድን ነው? ኦደር የለውም። ምንም ኢምፓክት አያደርግም። ወይን ጠጅስ ከከለር ከለር አይደል? ጎደር ኦደር አይደል? ከቴስት ደግሞ ምን ቴስት እንደዚህ አድርጎ ነው የሚቀይራችሁ። አሜን አሜን። በቃ በጣም ኢንፍሉዌንስ አድርጎ ይቀይራችኋል። ከዛ ሲያወጣችሁ የበረከት አድርጎ ያወጣችኋል። ጌታ ይቀይራል። የመጀመሪያው ተአምር የጌታ ኢየሱስ ክርስቶስ ተአምር ምንድን ነበር? ተአምራቸው የጌታ ኢየሱስ መቀየር ነው። አሜን። ቃና ዘገሊላ ውስጥ ሰብ ውስጥ የተደረገው በቃ መቀየር ነው። ህይወትን ይቀይራል። ኢዝ ኤብል ይችላል። እሱ አንዲት ዜና ይንገራቸው። ከዛ በኋላ የቀመሰው ሰው ሰውዬ ምን እንደተናገረ ታላችሁ? እዚች ላይ ተናገረኝ። ከዛ በኋላ አንዲት መደምደም ያድርገ ይጨርሳል። ምን እንደታላችሁ? ቀምሶ ምን አለ? ጭ አለ። ሰው መጀመሪያ አለ ጥሩን ወይን ጠጅ ምን ያደርጋል? ያመጣል። ከዛ በኋላ ምን መናኛው ነው አይደል? ማናኛ ነው ወይስ መናኛ? መናኛ ማ መ አይደል? አዎ መናኛው አይደል? መጀመሪያ ግን ምን ይችስ ሳለብ ይችስ ስትመን ኢምፕረስ አደረገች። ከዛ በኋላ ጊዜ አሩ ፔጅ ላይ ሄጄ እንጆይ በዚህ ጉዳይ ላይ ምንም ይሆን ብዬ እንዲሁ አሪፈር አደረኩ። ምን እንደምታላችሁ ትልቅ ነገር እዛ ላይ ምንድን ትፋላችሁ? ዓለም ማለት እንደዚህ ነው። መቼም በምንድን አትራክት የሚያደርግ በደህናው ነገር አይደል? መጨረሻው ግን ምንድን ነው? መናኛ። ከዚህ እግዚአብሔር ደህና ይመስልና ከዛ መጨረሻው ግን ምንድን ነው? ውርደት። እንዲያውም ከዛ በኋላ ደግሞ በልቤ ላይ አንድ ኢንስትሬሽን መጣ። ምን እንደመጣ ታውቃላችሁ? እኔ አንዲት ማን ወዳት እንስሳ አለች አይት ወይ ያለች እሷ ምንድን ነው መሰለኝ ልነግራችሁ ብዬ ነው እንጂ ከዚህ በኋላ ስማን ማልጣ። ያቺን እንስሳ ያቆም ነገር አልወጣ በጣም አልወጣ። ያው ባገባው ጊዜ ጉድ ሰርታኛል። አባወራ ሆኜ ቤት ጠባቂ እንግዲህ አባወራ ታውቃላችሁ። ባለውበት ቁጭ ባልኩበት ቦታ ላይ ዘና ስትገባ ደግሞ አንድ ስኬት ጋር ነበረች። እኔ ከእሷ ጋር መሆነ ብቻ እሷ ማየት ማ እየዘለልኩ አልጋ ባለቤት ደግሞ ብሎ አብረን ምናምን ነገር እዛ ምን ነው አልጋ ምራቡ እና እግዚአብሔር ይባርካት። ሰራተኛችን ነው ያላላችን። ይሄ መጥረጊያ ይዛ መጣ ድራሽ ሆነ ያጠፋችሁ እንጂ እኔ ማያድ ማለት አይታሉ። ይህችን እንስሳ አባታቸው ይህችን እንስሳ ለማጥፋት ሰዎች የሚያደርጉት ነገር አለ። ምን እንደሚያደርጉት አላችሁ? እንደኔ ምን ያደረገ ወይ ደግሞ የሚጠራ ሰው ከዳቦ ቤስት ዳቦ ነው የሚያመጣል። ከዳቦ ቤስት ዳቦ፣ ከቅቤ ደግሞ ቤስት ቅቤ፣ የወለጋ ወይ ደግሞ የሸሮ ቅቤ ያመጣና በደንብ አድርጎ የተቀመመ ነገር እሱ አምጥቶ ከዛ በኋላ ምን ያደርጋል? እዛች ምናምን አድርጎ ወጥመድ አድርጎ ዳቦ ላይ ምናምን አድርጎ ይመጣል። ይችን ያየች እንስሳዋ አሽታ ምናምን አካሄዱ አሁን ምትቀይ ይመስለኛል። ዛሬ ፍሽ ዛሬ ፋን የታሰብ እናታ ይታወቅ። ይሄ ቤስት የሆነ ነገር የመጣው ነገር ለምን እንደሆነ አይታወቅ። ብቻ ምንድነው ብላ ዛሬ ፌሽታ ነው ዛሬ ዓለም ነው ብላ ትመጣና ከዛ በኋላ የሚሆነውን ነገር ታውቃላችሁ። ሰይጣን ንገራችሁ እኔና እናንተን ለማጥፋት ቤስት የተባለውን ነገር ነው የሚያመጣው።
you think he's እንዳንዱ ዊክ ነገራችን ነው ያለው አሪፍ የተባለው በጨረሻ ላይ መናኛ ያደርገ ከዚህ እግዚአብሔር ይላጣ አሜን እንደዛችን ስሳ ዛሬ ፈሽታ ነው የተባለ ዛሬ ምናምን ነው የተባለ ወደ መታረድ ከመሄድ እግዚአብሔር ጥበብ ይስጠን አሜን ወግሮቼ በመጨረሻ መጻፍቻችን ምን እንደሚታቀላችሁ ለመጀመሪያ ጊዜ እዛ ቦታ ክርስቶስ ክብሩን ዳደረገ ክርስቶስ ክብሩን የገለጸው በትልቅ ስቴዲየም አልነበረ ክርስቶስ ክብሩን የገለጸው በቴሌቪዥን መስኮት ውስጥ ሆኜ ይሄው በትቸላችሁ አንዱ ደስ ይላል ነገር ብሎ ራሱን አስተዋወቀ ክርስቶስ ክብሩን የገለጸው በሰርግ ላይ ይወላችሁ አሁን እዚህ ላይ በደንብ አድርጋችሁ ብዙ ሰርጎች ከዛ ፍ ተደርጓል አይደል ለምን ኦርዲናሪ ነው በቃ ኦርዲናሪ ሰርጎች ነው ያን ኤክስትራ ኦርዲናሪ ሰው መገኘት እዛ ቦታ ላይ ያንን ሰርግ ምን አደረገው ልዩ አደረገው ይገራችሁ እኛ ክርስቲያኖች ሰው ነን ባል እንደ ሰው እንበላለን እንደ ሰው እንለብሳለን እንደ ሰው እንሰራለን ኦርዲናሪ ሆነ ነገሮች እንደ ሰው እናገባለን በእያንዳንዱ ነገራችን የእግዚአብሔር ክብር እንዲታይና እንዲገለጽ እግዚአብሔር ይታይ አሜን ለምን ከፈጠረንበት ትልቁ ዓላማ እሱ ነው የእግዚአብሔር ክብር ገላጮች እስካልሆን ድረስ የሚስጥ ማርኩን ሚስ አድርገናል ኦርዲናሪ ሰርግ ነበር የነበረው ያ ኦርዲናሪ ሰርግ ግን ምን ሆነ ኤክስትራኦርዲናሪ በቃ ክርስቶስ ነገር ተገኘ እባካችሁ በምትሰሩበት ጊዜ ወደ ነው በትንሽም በትልቁም በምትሰሩበት ትንሽም ስራ ተሆን ትልቋ ስራ ተሆን ያቺ ኦርዲናሪ ሆነ ስራ ግን የእግዚአብሔር ክብር የምትገለጽባት ትሆን አሜን ብዙ ትዳሮች አሉ አይደል ያ ትዳር የእግዚአብሔር ክብር የሚገለጽበት ይሆን አሜን የእግዚአብሔር ክብር የእግዚአብሔር ክብር የእግዚአብሔር ክብር ክብሩን ሊገልጽ ክርስቶስ ፈቃደኛ ያ ሁሉ የሆነው ግን በምን ምክንያት ነው ያቺ እንድትሸነቻል ያ ሁሉ ታሪክ የቀየረችው ውሃው ወደ ወይን ጠጅ የቀየረው ክርስቶስ በግድ ነበር ወይስ ኢንቫይት ስለሆነ ነው እባካችሁ ክርስቶስ አትፍሩት እሺ አጀንዳም ቢያስቀይራችሁ አንዳንዱ ሰው ምን ያስባል መሰላችሁ እውነት ላፍቶ የታየ ዋ ሞቴ ሲላላ ለሞት ያስባል ሰው ምን ይለኛ ይላል አላ ማለት ፍጥጥ ብሎ እውነት ይመጣለት እግዚአብሔር ከሚከተል ይልቅ ኦ ታዲያ ልታሳጣኝ ነው ቢታይ ኖሮ እኮ ሊጥሩ ነበር እንዲያው እኔ ባም ቢማኝ መኘው ዛ ሆኜ ዛ ካስኬት ሆኜ ማላ ለከሰናው ይወደኝ ነበር ለነገሩ መቼም ዛ ሁሉም ሰው ያለቅሰል ምንም ችግር የለም ብቻ ኖሮ ጥሩ ነበር አሁን ምን ለሞት እንደኛ ደግሞ ለቀብር እንጀው እንደ ኢትዮጵያዊ እኮ ለእኛ እኮ ያዩት ነገር እና ሰዎች አሁን ይገባል እኛ እኮ ስንቀብ ስንሞት እንኳን መሬት እኮ ንወራለን አይታችኋል ለቀብራችን የሚሆን ስንት ሜትር ስንት ካሬ ሜትር አንድ ቤት እኮ የሚወጣበት ሜትር እኮ በቤት እኮ ነው ይዘን ምን ነው በቃ ምን ያድርጋል አሁን መሬት በተወደደበት እንኳን አባላችኋል አውልቶች አንድ ብረት ስትሰጡ አባላችኋል እንዳለ ምናምን ሙዚየም ነው ለቀብር ለመቃብር ያስባል ከመቃብር በስ በኋላ ሲያለው ታስባላችሁ ፈጥጥ ብሎ እውነት ይመጣ ምን ላለ ኦ ከእንደዚህ አይነት ወንነት እግዚአብሔር አስተካ አሜን ምን ቢሆን ምን ሚቀብራችሁ አታጡ እንደገና ወንነት ሚቀብራችሁ ታጣላችሁ በለም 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 ታገኛላችሁ አሁን ገዘቡ ሰጥቶኮ ይቻላል አሁን አዲስ አበባ ዘይን መስክ አሉ ስለ ሰዓት የሚፈጽሙ ለነሱም ተናዙ አባታቸው ስሞት እንትኑ አድርግልኝ እናም ብትረይ ለነሱም በደንብ አድርገው መኪና ተከራይተው ምናምን አድርገው ይቀብሯቸው ለቀብር ከሆነ ችግራችን ደግሞ እግዚአብሔር ይመስገን አሁን አሜሪካ ላይ ያላችሁ እባካችሁ እውነት ፍጥጥ ብሎ ሲመጣ
ለኡነት በቆ ምላሽ እንድንሰጥ እግዚአብሔር ይርዳን። አሜን። ምክንያት ከመደርደር እግዚአብሔር አምላክ ያውጣ። አሜን። ኢየሱስ ብሎ አንዳንድ ጊዜ ምክንያት ሰጣን። ኖ ክርስቶስ ኢንቫይትድ መሆን መቻል አለበት። ክርስቶስ በቃ ኢንቫይትድ ከሆነ ታሪክ ይቀየራል። በተረፈ ግን ዝም ብሎ ሃይማኖተኝነት ወደ ነገራችሁ ያዋጣል? አዋጣ። እኔ እዚህ ሃይማኖተኝ ኖ ኡነተኛ ይሆነ ኢንቲሜት ይሆነ ሪሌሽንሺፕ ከክርስቶስ ጋር ነው ያዋጣ። ስለዚህ ኢንቲሜት ይሆነ ሪሌሽንሺፕ ከክርስቶስ ጋር እንዲኖረን እግዚአብሔር ይርዳል። አሜን። እግዚአብሔር አብዝቶ ይባርካችሁ። አሜን። ውሃ ውሃ ያለ ህይወት ያላችሁ ደግሞ ኢንቫይት አድርጉ። እሱ ራሱ ወይን ያደርገዋል ህይወት። አሜን። ዛሬ ብታለቅሱ ያላችሁ ሰዎች ከክርስቶስ ጋር ቆራችሁ ለገት ስቃላችሁ። አሜን። ጌታ ይባርካችሁ። አሜን። ያደረፈው ታሪክ ስሜን ቀይረው መልካም ስም የያዜ ኢየሱስ ባንተ ነው። መልካም የነአዛ ተሰተኛል አንተ አንተን ሸቶ ሰምኒ ታሪኬ ስሜን ቀይረው መልካም ስም የያዜ ኢየሱስ ባንተ መልካም የነአዛ ተሰተኛል አንተን አንተን ሸቶ ሰምኒ dance